ህፃኑ አገልግልን አልለመድንም። እኔ አሁን በ22 ዓመቴ ትምህርቴን ጨርሼ ዩኒቨርሲቲ ስራ አመት ሁለት ዓመት ከመጠብቅ ጀስት ቮለንተር ሂጄ እኔ ጋር አሁን 3-4 ቮለንተር ልጆች አሉ። ከ3-4ቱ ደግሞ ሁለቱ አሁን በቅርብ በጓደኞቼ ሪኩዌስት ተደርጎላቸው ስራ ሌላ ቦታ ጀምረዋል። እኔ ሁሌም የምናገረውም ምንድን ነው በአንድ ስራ ላይ የሰው ልጅ ዲፔንድ ሆኖ መቀመጥ የለበትም። ኦፕሽናል መሆን አለበት። ያንም ይህንን መሞከር መቻል አለበት። በተለይ ዌን ዩ አር 25 ከ30 በታች ምናምን ብንትሆንበት ሰዓት የሆነ ነገር እንትን ማድረግ መሯራት መቻል አለበት። አራት ጊዜ አንድ ቀን ነው አልኳቸው ቢሮ ሀሳቡን ነግረውኛል። ተረድቻቸዋለሁ ጥሩ ነገር እንደሆነ አውቅ ያለው ኑ አልኳቸው። በካሜራ አያቸው ነበር እኔ በጣም ይቅርታ አልቻልኩም አልመጣሁም ምናምን ነገር አልኳቸው። ሁለተኛ ቀን ላይ ጊዜም ደውሉልኝ ከዛ ልንመጣ ነው ስሉኝ የት ናቸው አሁን ምናምን ነገር ስላቸው እየመጣን ነው በቃ ኦልሬዲ አንተ ና ካልክን እንመጣለን ታክሲ እየጠበቅን ነው አሉኝ ማለት ነው። ከዛ ጥሩ ኑ አልኳቸው አለው አልኳቸው። በ10 ደቂቃ ትደርሳላችሁ ስላቸው 15 አድርግልን አሉኝ። እሺ 15 ደቂቃ 16ኛ ደቂቃ ላይ ስልኬን ስዊች ኦፍ አደረኩት። ብሩክ ወደ ማይኩ አውራ። አየር ላይ ለማንኛውም እንኳን ደህና መጣችሁ። ማይክ ኦን አይደለም ዳግም በርቷል። የጉጉት ፖድካስት ተመልካቾች ዛሬ አዲስ ኢንቫይሮንመንት ላይ መጥተን ክብር እንግዳ ይዘንላችሁ መጥተናል። በተደጋጋሚ ሪኩዌስት ሲደረግልን ነበረ አቶ መንሱር ጀማልን አምጡልን፣ ይኸው ኦፊሳቸው ኢንቫይት ተደርገን እንግዲህ ዛሬ አንዳንድ ነገሮችን ልንድንቀስማለን ማለት ነው። ተዘጋጅተናል። ስለዚህ አንዳንድ ነገር የምትለን ነገር አለ ከመጀመራችን በፊት? ባይ ታንክ ዩ። በቃ እዚህ ድረስ መጣችሁ ኦዲየንሳችሁን በጠየቃችሁ መሰረት ኦዲየንሳችሁን ለማስደሰት እዚህ ድረስ መምጣት ማለት ራሱ ምን ያክል ለኦዲየንሱ ክብርና ስራችሁን አክብራችሁ እየሰራችሁ እንደሆነ የሚገልጽ ነገር ነው። ኢንቫይት ስለተደረገ እና የዛሬ እንግዲህ ያው ፕሮባብሊ ሞስት ላይክሊ ሰው የሚጠብቀው እንግዲህ አንተን እዚህ ጋር አንተን ካወራን አይቀር በቢዝነስ ዙሪያ ያሉ ወሬዎች ናቸው። ስለ ወጣቶችን እንዴት ቢዝነሳቸው ማሳደግ እንዳለባቸው እንደዚህ እንደዚህ አይነት ወሬቶች ንግግሮች ላይ እናገራለን ብለን እናስባለን። እና መጀመሪያ አሁን አንድ ሰው ወጣት እያለ በተለይ ከዩኒቨርሲቲ ተመርቆ የሚመጣ ወጣት ምን ማድረግ አለበት? የራሱን ስራ መፍጠር ነው ያለበት ወይስ ደግሞ ተቀጥሮ ኤክስፒሪየንስ ቢያገኝ ይሻላል? የስራ ብዙ ጊዜ አሁን ወጣቶች እኛንም ጨምሮ ከካምፓስ እያለ አብዛኛው ጊዜያችንን የምናሳልፈው ወይ ፊልም እያየን ነው ወይ ከግቢ ወጥተናል። ብዙውን ከክላስ የወጣውን ሰዓት ወይ ፈተና ከሌለ አሳይመንት ከሌለ አብዛኛውን ጊዜ በመዝናናት እና ሪላክስ በማድረግ ነው ብዙ ወጣት የሚያሳልፈው። እና ከዛ ኢንቫይሮንመንት ወጥቶ ደግሞ ወደ ስራ ኢንቫይሮንመንት ሲገባ የስራ ካልቸሩን እንዲለምድ ወደ ቢዝነሱ የራሱን ቢያቋቁም ይሻላል ወይስ የስራ ልምድ ቢቀስም ይሻላል ብለህ ትመክራለህ? እኔ የስራ ልምድ የመሰለ ነገር የለም። ኢቭን ገንዘብ ኑሮ ፋይናንስ ኑሮ ቤተሰቦችህ ትምህርት ተምረህ መጥተህ ጨርሰህ መጥተሃል፣ በአንተ ፊልድ ስራ ማግኘት አልቻልክም፣ ቤተሰብ ግን ሰፖርት ሊያደርግህ በሚችል ሌቭል እንኳ ቢሆን ያን ልምድ በቮለንተር ነው። ስፔሻሊ አሁን ብር መኖር አለመኖር ሳይሆን አሁን ወጣቱ ማህበረሰብ ብዙ ጊዜ የሚሸወደው ምኑ ላይ መሰለ? ነፃ ማገልገልን አልለመድንም። እኔ አሁን በ22 ዓመቴ ትምህርቴን ጨርሼ ዩኒቨርሲቲ ስራ አመት ሁለት ዓመት ከመጠብቅ ጀስት ቮለንተር ሂጄ እኔ ጋር አሁን 3-4 ቮለንተር ልጆች አሉ። ከ3-4ቱ ደግሞ ሁለቱ አሁን በቅርብ በጓደኞቼ ሪኩዌስት ተደርጎላቸው ስራ ሌላ ቦታ ጀምረዋል። አሁን ቅድም እዚህ ጋር መጥቶ የነበረው ልጅ አንድ ልጅ ወስዷል፣ በደሞዝ ማለት ነው። እኔ በደሞዝ ነው የማሰራው፣ ትርፍ ስለሆኑ ውሰድ ብዬ ነው የምነግረው። እኔ ደሞዝ አልከፍላቸውም። ጀስት ግን ያው ባህሪያቸው ጥሩ ሲሆን ዝም ብለህ 500 ብር 1000 ብር ትሰጣቸዋለህ በየወሩ ማለት ነው። ይሄ ብር ብዙ ሆኖ አይደለም ግን ቮለንተር ሆኖ ስራ ሲሰሩ ምንድነው አንደኛ እውቀት ያዳብራሉ፣ ሁለተኛ የስራ ኤክስፒሪየንስ ይኖራቸዋል፣ ሶስተኛ ስራ የማግኘት እድሉ ሰፊ ነው። 5 አመት አሁን አንዳንድ ላይቭ ስገባ ነው ቲክቶክ ላይ 5 አመት ስራ 3 አመት ስራ የለኝም ይላል። ይሄን 3 አመት ከባዶን ከሚያሳልፍ ምሳቃውን ውስጥ ቋጥሮ ምሳ ይዞ ትራንስፖርት ማግኘት ከቻለና ወይ ተቋሙ የትራንስፖርት ከበር ላይ ያደርግለት ከቻለ ቮለንተር ሂዶ ቢሰራ በእርግጠኝነት በአጭር ጊዜ ውስጥ ወይ ሰውየው ይቀጥረዋል ወይ ደግሞ የተሻለ ነገር ከሰው ጋር በመተዋወቅ። በነገራችን ላይ እድልና አጋጣሚ በህይወታችን ውስጥ ሁሌም እድልና አጋጣሚ አለ።
ያን እድልና አጋጣሚ ቤት ውስጥ ሆነ ብትጠቀምበት አይሆንም። የግድ መሮጥ መቻል አለብህና ኤክስፒሪየንሱ ኢዝ ቬሪ ኢምፖርታንት የሚለው ወደ ጥያቄ ስመለስ፣ ወጣቱ ማህበረሰብ ትምህርት ጨርሶ ወደ ስራ ቢዝነስ መነገድ እንኳ ቢችል ጀስት የሆነ ኤክስፒሪየንስ ቢወስድ ሂዶ በነፃ መሆነ በምን ታች ወርዶ ያንን ነገር ልምድ ካገኘ በኋላ ስራ ቢሰራ የተሻለ ነው የሚል ምክር አለኝ። ኢቭን ከግቢ ከመውጣታቸው በፊትም ለምሳሌ ክረምት ላይ ያሉ ን ከዚህ በፊት አንድ ጊዜ ሜንሽን አድርገው ነበረ፣ አልተለመደም። ለምሳሌ የሃይስኩል ተማሪዎችንም ጨምሮ ማለት የግዴታ ዩኒቨርሲቲ ተማሪዎች መሆን የለባቸው ኤክስትራ ታይማቸው ላይ ስራ። አሁን አሁን በነገራችን ላይ ወጣቱ አራዳ ሆኗል፣ የነቃ ነው። እውነቴን ነው የምነግርህ። ለምን መሰለህ እኔ ጋር አሁን ሪኩዌስት የሚመጡት እንደዚህ ተማሪ ነኝ ለሁለት ወር ግን ጊዜ አለኝ እና ሁለት ወር ምን ልስራልህ የሚል ጥያቄ ይመጣል። በጣም ነው ደስ የሚለኝ። ለምን መሰለህ እኔ ጉልበቱን ዩዝ ላደርግ ፈልጌ አይደለም፣ ግን እንደዚህ ስራን ራሱ መፈለግ መቻል ራሱ በቃ በዚህ እድሜው ናይስ፣ በቃ የመንቃት ነገር ነው እኮ የራሱ። ያው ዩኒቨርሲቲ ውስጥ እያሉ እንደዛ ቢያደርጉ አሪፍ ነው። ግን አሁን የሚመጣው ጥያቄ ምንድን ነው፣ ብዙ ሰዎች የቢዝነስን ላይፍ ወይም ደግሞ የአንትርፕኖር ላይፍ መከተል ሲፈልጉ እንደተመረቁ ስራ እንደጀመሩ ትንሽ ጊዜ ይጀምራሉ። ከዛ በኋላ ይሄ ራት ሬስ የሚባለው ነገር አለ አይደል? እዛ ነገር ውስጥ አንድ የራሳቸውን ካገኙ በኋላ ሜይ ቢ ሲጀምሩ በ5000 ብር ደሞዝ ይጀምራሉ። ከዛ በኋላ እያደገ ያው 50-60 ሺ እያገኙ ሲሄዱ ከዛ በኋላ ደግሞ ቤተሰብ ይመሰርታሉ፣ ልጅ ምናምን ይመጣል። ከዛ ያንን ሪስክ መውሰድ ደግሞ ይፈራሉ። ምክንያቱም ገና ስራ እንደጀመሩ እንደ በፊቱ ብር ላያገኙ ይችላሉ፣ ሪስፖንሲቢሊቲ ያለባቸው እና እችኛዋን ሪስክ ለመውሰድም ሰው የሚፈራው ለዛ ነው። ማለት አሁን በእኛ ኤክስፒሪየንስ ስናወራ አሁን እዚህ ያለነው ልጆች እዚህ ፖድካስት ላይ ያለነው ማለት ነው እንደተመረቅን ቀጥታ ወደ ራሳችን ስራ ነው የገባ ነው። ያው በዛ ጊዜ ላይ ብዙ ሰው ያው ከተለያየ አቅጣጫ የተለያየ አድቫይስ ይሰጣል። ኖ እንደዚህ ማድረግ አዋጣችሁም፣ ትንሽ ኤክስፒሪየንስ ማግኘት አለባችሁ እንባላለን። ግን ያው ያንን ሪስክ ወስደን ያው በሆነ ያለም እድለኞች ነበርን፣ ሰፖርቲቭ የሆነ ፋሚሊ ያለን በጣም እና ያንን ሪስክ መውሰድ ብንችልም አት ዘ ሴም ታይም ደግሞ ያንን ላግዥሪ ደግሞ የሌላቸው ሰዎችም ደግሞ አሉ። እስቲ ስለዚህ ወደ ጥያቄ ስመጣ አቨሬጅ ኢትዮጵያዊን ስናስበው እና ጭንቅላት ውስጥ የሚያስበው ደግሞ ኦኬ ኢቨንቹሊ ቢዝነስ መጀመር ፈልጋለሁ፣ የራሴን ስራ የራሴን የገቢ ምንጭ ነው የምፈልገው ብሎ ካሰበ ምን ያህል ኤክስፒሪየንስ ካገኘ በኋላ ነው ወደዛ ፓስ መግባት ያለበት? ምክንያቱም እኛም ያየነውን ስራ ግን ሌላ ሰው እንዳይም አንፈልግም። ይቀበልሻል። ምንድን ነው ዋናው ነገር፣ የሰው ልጅ ኤክስፒሪየንስ የምታገኘው አንደኛ ነገር አይምሮህን ማዘጋጀት መቻል አለብህ። እኔ ሁሌም የምናገረውም ምንድን ነው፣ በአንድ ስራ ላይ የሰው ልጅ ዲፔንድ ሆኖ መቀመጥ የለበትም። ኦፕሽናል መሆን አለብህ። ያንም ይህንን መሞከር መቻል አለብህ። በተለይ ዌን ዩ አር 25 ከ30 በታች ምናምን በምትሆንበት ሰዓት የሆነ ነገር እንትን ማድረግ መሯሯጥ መቻል አለብህ። ዝም ብለህ አንዱን ስራ ብቻ ስላለ ዘለ ትኩረት ማድረግ የለብህም። ግን ባይ ኤኒ ሚንስ ኤክስፒሪየንስ የመሰለ ምንም ነገር የለም። ስለዚህ ሜይ ቢ አሁን በ21 ዓመቱ ወይ በ22 ዓመቱ የተመረቀ ልጅ አንድ 3 ዓመት እንዳንተ አይነት ሰው ጋር ድሉን ሰጥቶ 3 ዓመት በጣም ብዙ ነው። ኢቭን 1 ዓመት ለምን መሰለህ አሁን ባለው ትሬንድ ሰዎች አይደለም 3 ዓመት 1 ወር 2 ወር እንኳን የዛ የሚሰሩትን ስራ እንትን ልምድ ይዶ አይወስዱ ገባ። ትኩረት አድርገው ምንድነው መሰራው ከኔ በፊት የሰራው ሰውዬ አትራፊ ነው ወይ በዚህ ነገር? ኦኬ እሱ አትራፊ ከሆነ ደግሞ ለምን እኔ ያን ሰው አፈላልጌ አግኝቼ ስማርት ወይ ኢቭን ጸዳትም እኮ ሆኖ መምጣት ትችላለህ። ጀስት የኦፊስ የሆነ ነገር ኮኦርዲኔተር ሆነ በአንተ ፊልድ እኮ ላይ ላይሰጥህ ይችላል ያ ሰውዬ ስራ። ግን በሆነ ፊልድ አንተ ታርጌት ምንድን ነው ያችን ነገር መስረቅ ነው። እኔ ብዙ ጊዜ የምናገረው የሰውን አይዲያ ሰው የነገረህን አይዲያ ሰርቀህ ለራስህ ብቻ መስራት ወንጀል ነው፣ ለህሊና ወንጀል ነው። ገባህ? ግን እኔ እየሰራው ያለሁትን ስራ መጥተህ አይተህ ኦልሬዲ እኔ የምሰራው ስራ ሚሊዮን ኦፍ ፒፕል የሚሰሩት ስራ ነው። የኔን አይዲያ ወስደህ እኔ የምሰራውን ነገር ወስደህ አንተ ክሬት አድርገህ ብትሰራበት ይሄ ለእኔ ይሄ ሌብልነት ነው ብዬ አላስብም። አዲስ ሀሳብ የሚባል ነገር ሲጀመር ራሱ ስለሌለ የሆነ ሰው ያሰበውን ሀሳብ አይተህ ሜይ ቢ በአንተ መንገድ ሊሆን ይችላል አዳፕት የምታደርገው። ለምሳሌ በዓለም አቀፍ ደረጃ የተለያዩ ቢዝነሶች አሉ እና እነሱም ቢዝነሶች ለምሳሌ ራይድን እንደ ኤግዛምፕል መውሰድ እንችላለን። ኡበር ሌላ ሀገር ላይ በዓለም አቀፍ ደረጃ በጣም ብዙ ሰክሰስፉል የሆነ ድርጅት ነው፣ ትላልቅ ገንዘቦች ሬዝ የሚያደርግ ድርጅት ነው። እዚህ በዛ ምክንያት
ያንን ሐሳብ አይቶ ወስተ እዚ ኢምፕሊመንት ብታደርገው እንደ መስረቅ አላየውም እኔ እሱን ነው ምልህኩ አይዲያ አሁን አንዳንድ ሰው አይዲያን ሰረቀብኝ አይዲያን እንዲያደረገብኝ ብሎ ይፈራል እኔ ጋር አሁን ባለፈው አይተ ከሆነ ቲክቶክ ላይ በጣም ብዙ ብር ኢንቨስት ልናደርግ ተዘጋጅተን ብዙ ሰዎች አይዲያ አምጥተዋል በዛም ቁጥር ደግሞ ኮሜንት ይመጣብኝ ነበር የሰውን አይዲያ እየወሰድክ ነው ይላል ሰው በነገራችን ላይ አንተ ዲቨሎፕ ያደረከው አመት ውስጥ ላይ የጨመከውን ነገር ለኔ ጫፋ መተበት ነግረኝ ባታረግ ልሰራው ማልችልም በፍጹም አንተ ወርዲ ወደ ስራ አስገብተዋል ገብተዋል ስለዚህ ሰዎች ብዙ ጊዜ የሚሸወዱት ምንድነው ሐሳባችንን ሰው ይሰርቀብናል ለማንን ነገር ማንን አምነን እንነግራለን ብለው አራት አምስት አመት ውስጥ ላይ ያስቀምጣል በሆነ ሰዓት የሆነ ሰው ደግሞ ከጎኑ እሱ በማያውቅ ሁኔታ የሱን አይዲያ ሰምቶ ሳይሆን ያንኑ ነገር ክሬት አድርጎ ወደ ስራ ያመጣዋል ከዛ ተሰረቀብኝ ተሰረቀብኝ ሐሳቤ እንደዚህ አይነት ሰው እንኳን ቢሰረቀበት ምን ይቀራይ ለኝ ማለት እነት ነው ወይ መስራት አለበት ወይ የሚሰራው ሰው ቢሰራ ይሻላል እኔ አሁን የትም ዴሊቨሪ አለ የትም ዴሊቨሪ አይዲያው ኤቭሪባዲ የሚሰራው ስራ ነው ስለ የትም ዴሊቨሪ እኔን አውርቶኝ መጥቶ የሆነ ነገር ሐሳብ ይዞ ሂዶ ራሱ ቢሰራው ምን ጉዳት አለው ምንም ነቲንግ አም ጀስት 20 ሚሊዮን ወደ 20 ሚሊዮን ሞተር አለን በዛም ደግሞ 20 ሹፌር አለ 20 ሹፌር ማለት እኔ አሁን አንደኛ የተከወነ ቲክቶክ ላይ ትላልቅ ሸራተን አያት ኤጀንሲ ምናምን መሳሰበላ ብቻይን ወይ ጓደኞቼ ጋር እንደኔ ላይቭ ገባለሁ ብቻይን ሰውንና ኮሜንት ይበዛል እዛ ስር አንተ ይሄን ያሉ ብር ያወጣ ሰው ተርቦ ምናምን ነው እኔ ብቻይን እየበላው አይደለም ከ40 ሰው ጋር እየበላው ነው ብዬ ነው የማስበው አንድ ሰው እኮ ያንን ካፒታል ምኩላው መጣ ብቻ ለታመጣው አትችልም አንደኛ ብቻ ለታመጣም ሁለተኛ 40 ሰው ምሳ እንዲበላ አርግ ያለው በቃ ዛስ ባይ ኤኒ ሚንስ ሽሮም ይብላ ጥብስም ይብላ ግን ምሳ በልቶ መዋል ይችላል ልክ ነው እኛ ግን እንደዛ ነው ኤክስፔክት ማለት ባንተ ስር ያሉ ተቀጣሪዎቹ ማለት ነው አይደለ እነሱን ነው መልህቁ እኔ ስራ ሰጥቻቸው ወደ ስራ የገቡት ሰዎች ምሳ ይበሉ ነው ከኔ ጋር ቢየ ነው ማስቡ ለምን እኔ ደሞ ስለከፈልኳቸው ነው ምሳ የሚበሉበት እንጂ ቤት ቢቀመጡ ስራ ባይኖራቸው እንዴት ሊበሉ ይችላል ኦፍ ኮርስ አይበሉም አይደለም ግን ቢያንስ ሰርተ የምታገኘው እንትን ፈጣሪ ከፈተው ጉሮሮ አይዘጋም ይባላል እኮ ግን ያው ጉሮሮ አዘጋጉ ምን አይነት ነው ሆኖ ታውታው ሰርተ የምታምት በላውና በጣም ዶክመንትን የምትለው አንድ አይደለም ግን አሁን ፕራክቲካል የሆነ ነገሮችን ለመስራት የሚከብድ ይመስለኛል ለምሳሌ አሁን አብዛኛው ሰው በተመሳሳይ ዲግሪ ተመርቆ ይወጣል በየአመቱ ከዩኒቨርሲቲው እና አብዛኛው ሰው ስራ ቁጭ ብሎ ነው የሚጠብቀው ወይም ለመቀጠር ማስተዋቂያ አንባል ዩኒት ወሰኑ ቦታዎች ይሄዳል አሁን አንተ ቀድም እንዳልከው በነጻ ለማገልገልም አይ ቲንክ ሰው ማወቅ አለበት ማጋም ይሄድ እንዳለበት ምን አይነት ስራ አንተን ላንተ ጥሩ የሚሆነው ምን አይነት ስራ ቢሆን ነው ማጋብ ይሄድ ነው የሚለው አሁን አንድ ተማሪ ከዩኒቨርሲቲ ተመርቆ ከወጣ በኋላ እንደዚህ አይነት ነገሮችን እንዴት ነው ማወቅ የሚችለው ላይክ ማጋል ይሄድ አሁን አንተ ጋር የሚመጡ ሰዎች አንተ ራስህን በሶሻል ሚዲያ ላይ ኤክስፖዝ ስላደረክ እንደዚህ ያደርጋለው ላይቭ ላይ እየገባ ስለምትል አንተ ጋር መምጣት ቀላል ሊሆን ይችላል ግን ሁሉም ሰው አንተ ጋር መምጣት አይችልም ስለዚህ በየአካባቢው ሰው እንዴት ነው ማጋ ይሄድ ላይ ማጋ ሄዶ በነጻ ሲያገልግል ጥሩ ምን መሰለህ እኛ ችግራችን ምንድነው ሶስት ኦፊስ ሄደን እንሞክርና በዛ ሶስቱ ሶሪ እንደዛ አይነት ነገር አናስተናግዳቸውም ተብሎ ይነገራል በቃ እኔ ደክሜ ዶክመንቴን ስንት ቦታ በትኝ እንደዚህ ሶስት ቦታ እንግዲህ አስበው አሁን ባለፈው ላይም ገብቶ እንደዚህ እንደ ቆሎ ነው ዶክመንቴን የዘራሁት አለኝ ስንቴ ነው ወይ ሞከርከው ለዋለው አራት ቦታዎች ልስጥቻ ሉክ ማን ነው የሚባለው ይሄ መብራት የሰራው ቶማስ ኤዲሰን እሱ 1000 ኦፍ ታይም ነው ሞከረው ሰምታችኋል እንግዲህ እናንተ ልጆች ስለሆናችሁ ታውቃላችሁ እንደዚህ አይነት ታሪክና ስንት ሺህ ጊዜ ሞክሮ ዛሬ እናንተ በደንብ ላይት ኑሮን እንድናወራ ያደረግን ሰው ነው እኛ ስንቴ ነው ታዲያ ሞከርነው that's our problem አራተኛ ቢሞክር ወይ አምስተኛ ሰባተኛ መስረኛ አስብት ሞክር ምን ችግር አለ ቤት ውስጥ ቁጭ ብለን ተቀምጠን አሁን ጠዋት ተነስተን ከእንቅልፍ ስትነሳ ኢሚዲየትሊ ቤት ውስጥ ያው ያለውን whatever ሽሮህን ምንም ጥብስህም ገንፎም ከሆነ እኔ ገንፎ ስለምወድ ነው ገንፎም ከሆነ whatever አድርገ ያለች ልብስህን ጸዳ አድርገ ለብሰ ኦፊስ ሄደ ማናጀሩን ፈልጌ ነው ድርጅቱን ባለቤት ፈልጌ ነው ብዙ ህንጻዎች ዛሬ ማካለ የለም እንደዚህ አይነት ነገር የሪጀክሽን እንትን ባይ ዘ ወይ ከባድ ነው በጣም አይ ቲንክ ያም ትንሽ ኤክስፒሪንስ አለው መጀመሪያ ሰሞን ላይ ስንጀምር ላይክ ዶር ቱ ዶር ይድክ ነው መጠየቅ ያለብንና አንዳንዴ አይ አልገቡም ትባላለህ አንዳንዴ አንፈልግም ትባላለህ እና ሱፋር ገና አዲስ አበባ ላይ ካለን ዛሴት እንግዲህ አስበው አሁን አዲስ አበባን በመታከለልበት ሰዓት ዛሬ ላይ ደግሞ ያለህበት ነው ነው ታየው ስንት አመት ነው 24 እንግዲህ አስበው በ24 አመታችሁ ቢያንስ እናንተ የሆነ ቃ ኑሯችሁ ዩቲዩብ ክሬት አድርጋችሁ ቲክቶክ ኑሯችሁ ፊቸር ደግሞ ትልቅ ሚዲያ ልትሰሩ
እየተንቀሳቀሳችሁ ነው ጥሩ ላይ ናችሁ አሁን እናንተ ይሄው እንግዲህ ነፍሴ እኔ በ24 አመቴ እኮ ገጠር ከተማ ነኝ ፎቅ ትልቅ ተደራራቢ ፎቅ እንኳን አላየሁም እናንተ ጎደለኞች ናችሁ አይ እንደዛ ከሆነ በጣም ጥሩ አመጣጥ ነበር የነበረ ማለት ነው አይደለም ብዙ ሰው አሁን በ24 አመቴ እንደዛ ነኝ ስትል አብዛኛው ያንተን ኢንተርቪውዎች ታይ ወጣት መንሱር ይያሉ ነው ሪፈር የሚያደርጉትና አሁን አንተ በ24 አመቴ ፎቅ አላየሁም ስትል እድሜን ትንሽ በነገራችን ላይ 35 በጣም ተመችቶኝ እዛ ላይ ነው። ከዛ በላይ መሄድ አልፈልግም። አይ እዛ ላይ ከዛ መሄድ አልፈልግም። ሁለት ቀንሳ የሆነ ሚዲያ ላይ 38 ተመችቶኝ ቁጭ እያለሁ ብለህ ነበር። አሁን 35 እዚህ ጋር ስቀር ትንሽ እየቆየ ድርድር እያደረኩ ነው አሁን እንደምታረጋው ለኛ ለዛሬ ብቻ 35 እናደርጋለን ዛሬ 35 እናደርጋለን ለምን መሰለህ ለኔ እድሜ it's a number ፍራንክቹ እንደዚህ በዛ ነው ማምነው እኔ ውስጥ ያለው ኢነርጂ የ30 አመት ኢነርጂ ነው የ30 አመት ወጣት 24 ነ አንተ የምታደርገውን ነገር ማድረግ ይችላል ከቤቴም ስወጣ ነኝ 35 ወይ 40 ምናምን በያላስብም ጭራሽ ወጣት ነኝ ስራት ቶክሲክ የሆነ ነገር አበቃ ውስጥህን ራስህ ነው ኮድሜን ለራስህ የምትሰጠው እንጂ of course ye 24 አመት ልጅ የሚያደርገው ነገር ላላደርግ ይችላልው ስለ ያንተ ፊሊንግ ሌላ ነገር ሊሆን ይችላል እዛ ላይ ብላ ላትሆን ትችላለ ግን ውስጥ ያለው ኢነርጂ ስቲል 24 አመት ያ ማነውስ ነው ደሞ ካውንት የሚያደርገው አንዳንድ ስላንተ ያዩዋቸው ነገሮች ነበሩና የግል ዌብሳይት ላይ ብዙ 4-5 ሀገሮች ኖር ያለውናም ብላ አብዛኛው ሰው ደሞ በስፔሻሊ ወጣቱም እንደውም ያደርገው እዚህ ስራ ሲያጣዩን ነገር ሲያማረረው ተነስቶ ወደ ውጪ መውጣት እንደመፍትሄ ነው የሚያዩና አንተ ወጣ ከአንድ ማራት አምስት ቦታ ሄደ ዞራልና ለምን ተመለስክ? ምንድነው መሰለህ እኔ በህይወቴ ላይ የሆነ ሙከራ አረጋለሁ። የማደርገው ሙከራ ቀጣይ ላለኝ ጎሌ ሊሳካ ማይችል ከሆነ ለኔ ፈጣን ኪሳራ ትርፍ ነው። ኦኬ ፈጣን ኪሳራ ትርፍ ነው ማለት ምንድነው? አንዳንድ ቢዝነስ ጀመረ ያ ቢዝነስ ረጅም ጊዜ ወስዶ ከመያከስረ በወር ከስረይ ውጤቴን አይቼ ላያሴን እንተማርግ ነው የምፈልገው። ከዚህ ጣሊያን ነው የሄድኩት። ጣሊያን ሲሄድ ወደ 4-5-6 ወር ቁጭ አልኩ። ኦኬ 6 ወር ቁጭ ስል ያየሁት ነገር ለኔ አስቸጋሪ ነው። ወደ ቢዝነስ መግባት አልችልም ነበር ዋን። ሁለተኛ እዛም አያው ኢትዮጵያዊ በምንድነው ይሄ በመርከብ በመናምን ገብቶ የሚኖረውን ኑሮ ሪፉጅ የሚባሉ ሰዎች የሚኖሩትን ኑሮ 10 እና 15 አመት የሚኖሩትን ሰዎች የሚኖሩትን ኑሮ ሳየው በቃ ይሄ አገር ለኔ ሊሆን አይችልም። አይ ሃቭ ቱ ቼንጅ። ኖርዌይ ነው የሄድኩት። ኖርዌይ ሲሄድም ስቲል ቢዝነስ መስራት እንደማልችላው ካምፑን እጅ ያየው እዚህ ነው የምትገባው አሉኝ። ያበደ ሰው ሁሉ አይለዛው ውስጥ ኢትዮጵያዊ አልነበረም እድለኛ ሁኝ ያየሁት። ነገር ግን ኢሚዲየትሊ ምንድነው የወሰንኩት በቃ ይሄ ጊዜ አይደለም ይሄ ቦታ ለኔ መሆን አይችልም። አይ ሃቭ ቱ ጎ ባክ አፍሪካ። ዩጋንዳ ነው የመጣሁት። ሰው ከኢሮፕ በምንም አይነት ሎጂክ አፍሪካ ሊመለስ አይችልም። አሁን ትልቁ ችግር ምን ሸወደው እዛ ላይ ነው ገብቷል። በቃ እንትናችንን ቻንሳችንን መሞከር መቻል አለብን። ይሄ ስትራቴጂ ግን ቢዝነስ ላይ አይሰራም። business yan እንድታደርግ አይደለም አንዱን concentrate አድርገ ማያዝ የመሰለ ነገር የለም። ኦኬ ለላይፍ ግን ስደት ስለሆነ ነው ያወራን ያለነውና የሆነ ሀገር ሄደ ያ ሀገር እንደማይሆንልህ ካወቅ ካቅም በላይ ከሆነ ያ ነገር you have to change። ዩጋንዳ መጣሁን ዩጋንዳ 2 አመት ሰራው ጥሩ business ውስጥ ነበርኩኝ። የተሻለ opportunity ደግሞ ኢንዶኔዥያ ላይ አገኘው። then i have to go ኢንዶኔዥያ ልኩኝ። ኢንዶኔዥያ ዩጋንዳ ደርሼ ኢንዶኔዥያ ደርሼ ደግሞ ሀገራችን ተለወጠች የመደመር ጉዳይ መጣ። ለምን ልደመርም ብዬ ደሞ አዲስ አበባ ገባው ዛሬ። ዛስት ከዚህ በኋላ እርግጠኛ ነኝ ያው ሪታየርድ ማረግበት አገሬ ስለሆነ የትም አልሄድም ብዬ አስባለሁ። ኢንዶኔዥያ ሁለተኛ ሀገሬ ነች ትላለ። በጣም ወደዚህ ጊዜ ታነሳለ። በነገራችን ላይ ሪታየርድ ማደርገው ኢትዮጵያና ኢንዶኔዥያ ላይ ነው። ምክንያቱም ምንድነው እኔ ሙስሊም ነኝ እስልምና እምነት ተከታይ ነኝ። ኢንዶኔዥያ ከ90% በላይ እስልምና እምነት ተከታይ ናቸው። ቤት አጠገብ መስጊድ አለ። የትም ቦታ ብትሆን ኮምፕሌን ማድረግ አትችልም። ፈጣሪ ዘንድ ነገ ለምንድን ነው ያልሰገድከው ቢለኝ ሪዝን የለኝም። የቦታው መስጊድ ስላለ ሃይማኖታዊ እንትንም ስላለ እንደገና ደግሞ ክላይሜቱ ከኢትዮጵያ ጋር የሚመሳሰል ነገር አለው። በጣም አይሞቅም በጣም አይቀዘቅዝም ግን ሙቀት ሀገር ነው። እንደገና ህዝቡ ደግሞ ፍሬንድሊ ነው። በቃ የሚግባባ አይነት ነገር ነውና ተመሳሳይ ነገር አለ። ፓፑዋ የምትባል ከተማ በነገራችን ላይ ሀበሾች ናቸው የሚመስሉት መልካቸው ራሱ እኛን ነው የሚመስለውና እኔ እዛ ሲሄድ በቃ የዛ ሀገር የሚያምር ቆንጆ ወንዳነት ነው መሆነው። ለምን የነሱ ትንሽ እንትን ነውና ለዛ ነው ኢንዶኔዥያ ቢሆን። አይ ግን አዲስ አበባ መልካም የምትባል ትመስለኛል። ብዙ ሴቶች ኮምፕሊመንት የሚያደርጉ ይመስለኛል እንደዛ። ያው ከዛ ያኛው ጋር ስታወዳደረው እዚህ ያው የሚያማምሩ ሰዎች ስላሉ ብዙ እንትን አላችሁ። አሁን እሺ ሊማውቅ ምፈልገው ማለት ነው ከወደ አዲስ አበባ መጣ
ተደመርክና የመጀመሪያ የገባበት የቢዝነስ ቬንቸር ምን ነበር? አዲስ አበባ እንደመጣው ምንድነው የጀመርኩት? ከኢንዶኔዥያ የሚያለው ፋይናንስ ነበር የምሰራ። ፋይናንስ ኮንሰልታንት አድርግ ነበር። ከዛ ፋይናንስ ኮንሰልታንሲ ያንን ኢንዶኔዥያ ላይ ያካበትኩት ልምድ ነው ይዤ መጣሁት። ለመንግስት ተቋማት ፋይናንስ ማምጣት፣ ለግለሰቦች ፕሮጀክት ላይ ፋይናንስ ማፈላለግ ማለት ነው። አሁን አንድ ሰው ትልቅ ፕሮጀክት አለው። ለዛ ፕሮጀክት በኢትዮጵያ ሌቭል ባንኮች ላያበድሩት ይችላሉ። እኔ ግን የውጭ ኢንቨስተር ወይ አመጣለታለሁ ፋይናንስ፣ ወይ ደግሞ ከውጭ ኢንቨስተር ጋር አገናኛለሁ። ኦኬ። በዛ መሃል ካምፓኒው ላይም የተወሰነ ነገር ሼር ይኖርሃል። በጣም ትንሽ ፐርሰንቱ ነው፣ ግን ስቲል ጥሩ ገቢ ሊኖር የሚችል ትልቅ ካምፓኒ ከሆነ ብዙ ያለው አመታዊ የሆነ ፕሮፊት ይኖርሃል። እንደገና የውጭ ሀገር ኢንቨስተሮችን እነዚህ ቻይኖች እንዶች ተወሰኑ በኔ ያመጣዋቸው ወደ ስራ የገቡና ከነሱ በየአመቱ ፕሮፊትም አገኘዋለሁ። ስለዚህ ትልቅ ቻሌንጅ አየኸው። ያው ኢትዮጵያ ውስጥ አንድ ቢዝነስ የሆነ ሰው ለመጀመር ሲፈልግ ብዙ ኦብስታክሎች ያጋጥሙታል፣ ብዙ መሰናክሎች ያጋጥሙታልና አንደኛው የሚሆነው ምንድነው የፖሊሲ ችግር ነው። እና ያንተ ጀርኒ ላይ እንደዛ ያጋጠመ የፖሊሲ ችግር ነበር? አዎ። መጀመሪያ እንግዲህ ከኢንዶኔዥያ ስመጣ ኢንዶኔዥያ ባይዘው በእርግጠኛም ባልሆን በለንደን ቅኝ ግዛት የተገዛች ሀገር ነች፣ ግን እርግጠኛ አይደለሁም። ለንደን ምናምን ሊሆን ይችላል። ኢንግላንድ፣ ፈረንሳይ፣ ዳች አልፎ አልፎ ይገባሉ። አዎ፣ ዶች ኢንግላንድ እንደዛ አለባቸው። እዛ ያለው ሜንታሊቲ everything is clear በቃ ሰው ነገር ፈለክ አፕላየር ከኢሚዲየትሊ መፍትሄ ታገኛለህ። ሜድክስ ከፈለክበት ደረጃ ሄደ መጮህ ትችላለህ። ትላልቅ ባለስልጣኖችን አክሰስ ማድረግ ትችላለህ if you have something real ባባ። ወደዚህ ስትመጣ ግን እኔ 6 7 8 አመት አይምሮ የለመደው ያ ነው። እዚህ ሀገር ስትመጣ ግን ገና ለውጥም እየመጣ በነበረ ሰዓት ነው። በፊት ከነበረው መንግስት አዲስ መንግስት ተቀይሮ የመጣበት ሰዓትም ስለነበረ ቢሮክራሲው በጣም ከባድ ነበር። የመጀመሪያው አመት ላይ በጣም እንትን ባላንስ ማድረግ አልቻልኩም። ኦፍ ኮርስ ድሮ የነበርኩበት ላይፍ ነው፣ ግን ስመጣ ባላንስ ማድረግ አልቻልኩም። ከዛ በኋላ ግን በሂደት ያው መንግስትም ጥሩ ነገር እያስተካከለ ሲሄድ ቢሮክራሲዎቹም እየተቀረፉ መጡ። ኢትስ ጉድ፣ ከበፊቱ በጣም የተሻለ ሲስተም ነው አሁን ያ። ስለዚህ ብዙ ጊዜ ቲክቶክ ላይ እንትምትለው የራስ የሆነ ያል ስቴክ ያለ ይመስለኛል፣ ስለ የትም ዴሊቨሪ ብዙ ጊዜ ታነሳለህ እና እዛ ላይ ኢንቨስትድ እንድትሆን የገፋፋ ነገር ምንድነው? እንዳልኩ ኢንዶኔዥያ ስቆይ እኔ ኢንዶኔዥያ ልምዴን የውጭ ሀገር የነበርኳትን ትንሽ ጊዜ ወደ ሀገሬ ማምጣት እፈልጋለሁ። እና በነገራችን ላይ ኢንዶኔዥያ ለማኝ የለም፣ በጣም ብዙ ሚሊዮን ህዝብ ያለበት ሀገር ነው። ምንም የለም እንደዚህ መኪና ላይ ምናምን ለማኝ ስንት አመት ቁጭ ብዬ አይቻል አቅም ወጣቱ በልጅነቱ 18 የሚሆን 20 ዋቴቨር የሆነ ነገር ላይ ክሬት አድርጎ አንድ ዶላር የሚያገኛትን ነገር ይሰራል። ከዛ በተረፈ ልመና የሚባል ነገር አሰ ሙስሊም ባይዘው እስልምናም ይከለክላል። መለመን በጣም ሐራም አይደለም፣ ወንጀል አይደለም፣ ግን የሚወደድ ነገር አይደለም። መስራት መቻል አለብህ። እና ኢንዶኔዥያ ያለው ወጣት በጣም ይሰራል፣ የሆነ ነገር ክሬት ያደርጋል፣ ለምግቡ የሚሆነውን ነገር አያጣም። እና እዚህ ሀገር ስመጣ ቀጥታ ነው ቲክቶክን እንትን ሳደርግ ወጣቱን የማገኝበትን መስመር እፈልግ ነበረ። እና ያንን ነገርም ሳገኝ ወጣቱ ማህበረሰብ አይዲያ እንዳለው ስለማቅ አይዲያችሁን አምጡና እኔ ኢንቨስት አደርጋለሁ ማለት ጀመርኩኝ። የመጀመሪያው ለዚህ ጉዳይ እና ወጣቱ ማህበረሰብ የማገኝበትን ሲስተም ፈልጌ ነበር። በዚሁ በቲክቶክም ተቀላቀልኩኝ። ግን የመጀመሪያው አይዲያቸውን ያመጡት የትም ዴሊቨሪዎች ናቸው። የዴሊቨሪ ስራ ይዘው መጡ። 3 ልጆች ናቸው። ወደ 4 ጊዜ ነው ያመላለስኳቸው። ሆም ብዬ 4 ጊዜ ብቻ ያመላለስኳቸው። ለምን መሰለ 4 ጊዜ አንድ ቀን ነው አልኳቸው ቢሮ። ኦኬ። ሐሳቡን ነግረውኛል፣ ተረድቻቸዋለሁ፣ ጥሩ ነገር እንደሆነ አውቄያለሁ። ኑ አልኳቸው። በካሜራ አያቸው ነበር እኔ። ኦኬ። ቡ በጣም ይቅርታ አልቻልኩም፣ አልመጣሁም ምናምን ነገር አልኳቸው። ሁለተኛ ቀን ላይ ጊዜም ደውሉልኝ፣ ከዛ ልንመጣ ነው ስሉኝ፣ የት ናቸው አሁን ምናምን ነገር ስላቸው እየመጣን ነው ኦልሬዲ አንተ ና ካልከን እንመጣለን፣ ታክሲ እየጠበቅን ነው አሉኝ ማለት ነው። ከዛ ጥሩ ኑ አልኳቸው፣ አለው አልኳቸው። በ10 ደቂቃ ትደርሳላችሁ ስላቸው 15 አድርግልን አሉኝ። እሺ 15 ደቂቃ። 16ኛ ደቂቃ ላይ ስልኬን ስዊች ኦፍ አደረኩት። እኔ እየፈተንኳቸው ነው፣ ሌላ ነገር አይደለም። ከዛ በኋላ በቃ መጥተው ደርሰው እንደሄዱ አይቻቸዋለሁ፣ ያው ካሜራም ስላለ አያቸዋለሁ። ከዛ በነጋታው 2 ቀን ቆይቶ ምናምን ደወሉ። ሲደውሉልኝ ኮምፕሌን ነው የጠበቅኩት እኔ። ትላንትም እንደዛ አደረክን አሁንም እንደዚህ አደረክን ይሉኛል ብዬ ነው ያሰብኩት። ጋሽ መንሱር ዛሬ ጋሼ ነው የሚሉኝ፣ ባይዘ ዛሬ እንምጣ ይመቻሃል እንዲህ አሉኝ። አሁን አልኳቸው።
ከዛ መጡ መጀመሪያ ቀን በደንብ አወራዋቸው በቃ ዲሳይድ ለማድረግ ስቲል ፈልጌዋለሁ ነው ስራው ዲሳይድ ለማድረግ ደግሞ አንድ ቀጠሮ እንያዛልኳቸው ሁለተኛ ቀጠሮ ላይ መጡ በቃ ኢሚዲየትሊ ወደ ስራ ገባን ያየሁባቸው ነገር ምንድነው የስራ በቃ በጣም የስራ ተነሳሽነታቸው ወጣት መሆናቸው እንደገና አይምሯቸው ለሁሉ ነገር ክፍት መሆኑ በጣም አስደስተኝ ማለት ነው። ደስ ይላል በጣም። ምን ያህል ስቴክ ነው የሰጡት ከነሱ? እሱን ሼር ማድረግ ታደኛ ነው። እሱ ፐርሰናል ነው ለነገሩ። አይ መንሱር ብዙ ጊዜ አይናገርም ስለ ገንዘብ ሲጠየቅ መንግስት ያቋሉ ይላል። 10% ጥሩ ጥቅም አላቸው። ኦኬ አይ እኔ አንተን ነበር እነሱ የሰጡት 10% ነበር እንግዲህ ብዙ ነው ማለት ነው። አዎ አንድ ጥያቄ ነው። እኔ ብዙ አይደለም። እኔ አሁን 2 ሚሊዮን ብር አውጥተናል ግን ይናክል ብዙ ነው የምትለው አይደለም እንደሌላው ሰልፊሽማ ብትሆን እኮ በጣም ብዙ ነው ከብታ አደርጋለሁ ግን ስቲል ሶስቱም የየራሳቸው የሆነ ፐርሰንት ኖሯቸው ባለቤት እንዲሆኑ ነው የምፈልገው ነው በጣም ደስ ይላል ለምን እኔ በ2 ሚሊዮን ብር ኢንቨስትመንት ሰዎች 50 ሚሊዮን ኢንቨስት አድርገው 30 ወይ 40 ሰራተኛ ነው የሚኖራቸው ኢንካማቸውንም አቋዋለሁ በዚህ በ2 ሚሊዮን ብር በማይሞላ ኢንቨስትመንት 40 እና 20 ሰራተኛ ኖረህ ማለት ቀላል አይደለም እኔ ባይዘው 20 ሰራተኛ ሹፌር ነው 12 ሰዎች ደግሞ ትዳር አላቸው 32 ነው ብዬ ነው ማስበው ከነቤተሰቡ ነው ማስበው ልጅ ነው ለዚህ ምናሰብ ወደ 40 ሰው አለ ይሄ 40 ሰው ማለት ለኔ በቃ ትልቅ ነገር ነውና ይሄን ኢንቨስት አድርጌ እኔ ወሰድኩት ሼር which is nice በቃ fair investor ለምሳሌ አሁን አንድ ካምፓኒ ወይ ማን ወጣት ተበተሰውሽ ተደራጅተው የሆነ አይዲያ ኖሯች ወይም ደግሞ የሆነ ያር ነገር ሰርተው አንተ ምንድነው ኤክስፔክት ብታረጋው ከነሱ ለምሳሌ ኮንሲስተንሲያቸው እንዳልከው ሆኖ በፋይናንሻል ፕላናቸው በትክክል ማዘጋጀት አለባቸው ወይ እና የሚለው በዛ በኩል ምን አይነት ነገር ነው ኤክስፔክት የምታደርገው እንዴ እኔ የመጀመሪያው ለዛ ስራ ምን ያክል ተሰጥቷል ይሄ ሰው የሚለውን አስባለሁ ምን ያክል ደግሞ ታማኝ ነው ከኔ ጋር ይሰራል ብዬ አስባለሁና አሁን የትም ዴሊቨሪ 10 20 ሚሊዮን ብር ቼክ ሰጣቸዋለሁ አይደለም 500 እና 100 ሺህ ብር ባለፈውኛ ያነጋገርነው ሰው ምን አለን እዚህ ሀገር ላይ የሰው ፓሽን ላይ የሰው ላይ ኢንቨስት ማድረግ ከባድ ነው ክሪያቱም አብዛኛው ሰው ይሁን ነገር ከሰጠው በኋላ ጥሎ ይሄዳል ምናም ነገር ታሴት አንደኛ ነገር እሱ ነው አንደኛ ኢንቨስት አውት አድርገ ኮሚትመንታቸውን ሳይጠብቁ ጥሎ ብለህ ይችላል ምን ታረጋለህ ያው 20 ሞተር ምን ላረጋው ይችላል ሌላ አይቲ አምጥተ ሌላ ሰው አምጥተ እንሸጣለ ደግነት እኛ ሀገር ኢንፍሌሽን አለ ተሰራውለ ምንም ችግር የለውም ግን ስቲል በቃ ሌላ ሰው እንደሞ አትራክት አስተርግ በጣም ታማኝ ልጆች ናቸው በጣም ዲሲፕሊንድ ናቸው በጣም ነገን ትልቅ ደረጃ መድረስ የሚፈልጉ በጣም ተናንሶ የሚሰሩት ዋና ነው እጅግ በጣም በዚህ አጋጣሚ በጣም ነው ማከብራቸው በጣም ነው ወዳቸው እንደ ታናሽ ወንድም አይቼ ነው አብራቸው መስራት ማስተዋወቂያ በዚህ አጋጣሚ የትም ዴሊቨሪ ተጠቀሙ ትላለ ደሞ 25 ኪሎ ሜትር ሬዲየስ ነው ያለው ነው ያለን አይ ቲንክ አሁን ኢትዮጵያ ውስጥ ያሉት ሌላ ያሉት ዴሊቨሪ አዲስ እና ትኩስ ዴሊቨሪ ናቸው ዚሞል እነሱ አሁን ከ10 ኪሎ ሜትር በላይ አይሰሩም እኛ ኦፍ ኮርስ 25 እንደገና አሁን ወደ ምንድነው አዲስ አበባ ራቅ ብሎ ራሱ ጫፍ ላይ ያለው ለገጣፎ በኩል ሲሲዲ ምናምን እዛም ወደ 3 4 ሞተሮች እናቆማለን ኦኬ እዛም ጥሩ ማርኬት አለ ወደዛ አካባቢ በተያዘ ግን ማለት ነው መንሱር ደፋር ነው ይባላል like የምትሰራቸው ነገሮች ምናምን ካለባበስ ምናምን የሆነ ቦልድ የሆነ ፕሬዘንስ ነው ያለና ሶሻል ሚዲያ ላይ አሁን ወጣቱ ደሞ የሆነ ነገር ሲጀምር መቼም አንተ TikTok ላይ ስትመጣ የነበረውን የሰው ተቀባይነት ምናምን አይታል ማንንም ያቃል አንተን የሚከተል ሰው ምን አይነት ኮሜንቶች እንደነበሩ ወጣቱ ሆነ ደሞ በአንተ ሌቭልም ባይሆን ግን አዲስ ነገር ይዘህ ስትመጣ የኢትዮጵያ ሶሳይቲ ለመቀበል ትንሽ አስቸጋሪ ነው የሚሆነውና ወጣቶች እንዴት ነው ያንን አልፎ መሄድ የሚችሉት እንደዚህ አይነት ላይክ የተለየ ነገር ይዘው መምጣት ፈልገው አንዳንድ ይባሉ ምንም ስለማይፈቅድ ብለው የሚተውት ነገር አለና ካንተ አስተያየት ታጋጠመ ያው አንደኛ ነገር ስፔሻሊ እነዚህ አይዲያ ላይ ኢንቨስት ማድረግ እንደዚህ የማድረጉ ነገር ሰዎች ሁለት ኦፕሽን ነው እኔ አሁን ሁለት ነገር ነው ያለኝ አንደኛው ቢዝነስ ነው ገንዘብ ሜክ ታረጋለህ ነው ሁለተኛው ሰዎችን በማስደሰቴ ደግሞ ደስታለሁ ብዬ አስባለሁ እኔ ባለኝ ቢዝነስ በዚህ አመት ኦሬዲ አሁን ቲክቶክ 6 ወር 7 ወር ቢሆን ነው ከጀመርኩኝ አምስት አራት ተቋም አለ ነው በቲክቶክ የመጣ የትም ዴሊቨሪ አለ ሞተር ፓሴንጀር አለ አይተከውነ ከተማው ላይ ሰው ሞተር ሞባይል ተጣውራ ነጥቆ ይሮጣል እኛ ግን ሞተር ፓሴንጀር ኢንዶኔዥያ ያለውን ማቀውን ቦዳቦዳ የሚባል ሞተር ፓሴንጀር አለ በጣም ሚሊየነር ነው ሰውየውና ያንን አይዲያ ነው ይዞልኝ የመጣው ኢሚዲየትሊ ነው የነሱ እንደውም አላመለለስኳቸው ወዲያው ነው አክሴፕት ያደረኩት ለምን ኢትዮጵያ ላይ አደጋውን አይተዋል ሞተር ሰው ምን እንደሚያደርግ ስታወራ አይነት ቃል ለማስቆም ስትሮጥ መኪና መጥቶ ይገላል የሰውየው ይጣፋል ማለት ነው
እንደዛ ነገር ሲፈጠር ኢሚዲየትሊ ኮድ አለ። ያቺን ኮድ እኛ ካገልኛን ትራክ እናረጋዋለን። ማን እንደሆነ ይታወቃል፣ ማን እንደሰረቀ ይታወቃል። ኢሚዲየትሊ ለፖሊስ ሪፖርት ይደረጋል። ያ ሰው ወንጀልን አይሰራ። ዘን በሞተር ሌብነቱ ሊቆም ነው ማለት ነው። የአደጋም ከመጠበቅ አቆየ ሞተር ፓሴንጀር ራይት ዲሊቨሪ ሞተር ራይድ ቲቪ ስቴሽን አሁን ቲቪ ስቴሽን በጣም በሰፊው የምታነዋል። ኤስ እንደገና አይቲ እንደ ኢኮሜርስ አይነት ቢዝነስ ማለት ነው። እንደ አሊባባ ምናምን የሚባለው አይነት እንዳልኩ ሌላ ሰው የሰራውን ነገር ኮርጄ ብታመጣው ችግር የለውም። አረ እንደውም እዛ ጋ ነው እንጂ ቴስትን ነው አልፈረጅም። ያን ሰው ቢዝነስ በጣም ትክክልም ነው እንጂ ቴስት የተደረገ ነገር ነው። ፕሮፊታብል ነው፣ ሰውን ይጠቅማል። ስለዚህ ብትሰራበት ምንም ጉዳት የለውም፣ ይጠቅማል። እንግዲህ እነዚህ አራት ነገሮች የመጡት በቲክቶክ ነው። አራቶቹን ደግሞ ስታስባቸው ቅድም 30-40 ያልኩ በየትም ዴሊቨሪ ብቻ ነው። ወደ እነዚህ ደግሞ ስታከፋፍል በጣም ብዙ ሰው ስራ እድል እያገኘ ነው፣ ብዙ ሰው ድሪም እያደረገ ነው። እነዚህ ወጣቶች ናቸው በፊት መጀመሪያ ሲመጡና ከኔ ጋር ተፈራርሞ ስራ ሲጀምሩ ከሳምንት በኋላ የማይባቸው ነገር ደስ ይለኛል። ራሳቸውን ንጹህ ማድረግ ምናምን ከፌ ማለት አይነት ነገር፣ ይሄ ለእኔ ትልቅ ደስታ ነው። ዘን ወጣት ሀብታም የማፍለቅ ስራ ነው ብዬ ነው የማስበው። ለኔና ሁለተኛው እርካታ እሱ ነው። ቢዝነስም ተጠቃሚ ነህ፣ እንደገናም ደግሞ ወጣቱ 10 እና 20 ወጣት አሁን ሀብታም መሆን አለብኝ ብሎ አንተን እንትን እያደረገ በአንተ ሰበብ ፈጣሪ ሀብታም ቢያደርገው ያን ሰው ከዚህ በላይ ደስታ ምን አለ? የለም፣ ምንም የለም። በጣም ደስ ይላል። ስለዚህ እኔ አንድ ሌላም ማወቅ የምፈልገው ነገር የኢኮሜርስን ስለ ኢኮሜርስ አሁን አንስተ ነበር እና ኢኮሜርስን ብዙ ሰዎች ይሆናል ሞክረውታል፣ ይሆናል የኢኮሜርስ ፕላትፎርሞችም አሉ እኛ ጋር። ግን የሚፈለገውን ያህል እንደነ አሊባባ ወይ እንደነ አማዞን ምናምን እንዴት ነው በጥሶ የወጣ የለም፣ ተለይቶ ብቻ ነው። ለዛ ሊሆን እንደዛ ሊሆን የቻለው በምን ምክንያት ይመስላል? እኔ ጋር ኢኮሜርስ ኦፈሮች ብዙ ጊዜ ይመጣል። አንዳንዱ በቃ ኢኮሜርስ ላይ መስራት እንደሚችል አይቲ ስለቻለ ብቻ የሆነ ነገር ክሬት አድርጎ ያመጣል። ግን ፋርዘርን እንዴት እንደሚሆን አይሄድበትም። አንደኛ ነገር የኢኮሜርስ ስራ ላይ ኢንቨስትመንት ይፈልጋል። ኦፍኮርስ በትንሽ ብር ልትሰራው አትችልም። 10 እና 20 ሺህ ብር አይበቃም። ሚኒመም 300-400 ሺህ ብር ይፈልጋል። ከዛ በኋላ ደግሞ ፕሮሞሽን ይፈልጋል። ያን ፕሮሞሽን ደግሞ ስትሰራው አሁን የትም ዴሊቨሪ መጀመሪያ ሲጀምርና አሁን ያለበት ሲስተም አንድ አይደለም። እያሳደግከው ትሄዳለህ። ኢንቨስትመንቱንም እንደዛውም ኢንቨስትመንት ይፈልጋል። ዛትስ ዋይ ወጣቶቹ የሆነ ነገር ክሬት ያደርጉና እዛ ላይ ግን የሚያግዛቸው ሰው ያጣሉ። የሚያግዛቸው ሰው ሲያጡ በደንብ ሊያሳድጉት አይችሉም። ለዛ ነው አሁን እኔ ጋር የመጡ ሁለት የኢኮሜርስ ስራዎችን እነሱ ጀመሩት። እኔ ካለኝ ውጭ ሀገር ካለኝ ኮንታክት እነሱ ደግሞ ሞር ዲቨሎፕ እያደረጉት ነው። ከአፍሪካ ስታንዳርድ ጋር ሞር ሞደርን እያደረጉት ነው ማለት ነው። እኔ አሁን መነሻ ሀሳብ ነው ከነዚህ የምፈልገው። ከዛ በኋላ ነው ወደዛኛው የሚሄደው ማለት ነው። እና ኢንቨስትመንት ቢያገኙና የበለጠ ኢነርጂ የሚሰጣቸው ሰው ቢኖር በእርግጠኝነት ቡም ያደርጋል ብዬ አስባለሁ። የእንትንም ማርኬት አይ ቲንክ የኢኮሜርስ ማርኬት አንድ ዲፔንድ የሚያደርግበት ነገር የኤሌክትሮኒክ ማኒ ትራንዛክሽን ግዴታ ነው። እና እነ አሞሌ እነ ሲቢ ብር ሄሎ ካሽ ምናምን የሚባሉ ፕላትፎርሞች አሁን በቅርብ ጊዜ ነው ገና እየተለመዱ የመጡት አይደለ? ግን ስቲል ማለት አሁን የዛሬ ዓመት አካባቢ ነው መሰለኝ በአሞሌ የተንቀሳቀሰው ገንዘብ ወደ 4 ቢሊዮን አካባቢ ይሁን ምናምን ነገር ነው። ኦን ደ ሰርፌስ እንደዚሁ ስለ አሞሌ ስታስብ ያን ያህል ገንዘብ የሚንቀሳቀስ አይመስልም። ግን ስቲል ኦኬ 4 ቢሊዮን ብር ኢትዮጵያ ውስጥ በአሞሌ በአንድ ዓመት ውስጥ ተንቀሳቅሷል እና ሰው ስቲል እየተጠቀመ ነው ማለት ነው። በጣም ሰው በእንደዚህ አይነት ነገር ይፈልጋል እንጂ አዳዲስ ነገር ይፈልጋል፣ ሴፍ ከሆነ ያ ትራንዛክሽን። ስለዚህ አሁን የአሞሌ ብቻውን የያዘው ማርኬት ሼር 4 ቢሊዮን ብር ከሆነ እና የሌሎቹ ግን ማለት ኢኮሜርስ ላይ ምናምን እንዳልሆነ ይታወቃል። ያ ገንዘብ ምናልባት የፕሌን ቲኬት መግዛት ሊሆን ይችላል፣ ሞባይል ካርድ ምናምን ሊሆን ይችላል። ግን ወደ እነዚህ ወደ ኢኮሜርስ ወደ እቃ ወደ መግዛት ወደ ምናምን ላይመጣ የቻለበት ምክንያት ምን ሊሆን ይመስላል? እሱ ችግር ነው ብዬ የማስበው ሲስተሞቹ ራሳቸው የሆነ ቦታ ላይ ስታክ ያደረገ ነገር ይመስለኛል። ፔመንት ፕላትፎርሙ ራሱ በጣም ሞር ማሳደግ አለባቸው። አሁን ውጭ ሀገር ያለውን ፕላትፎርም ብታይ እኔ አሁን ኢንዶኔዥያ ካሽ ብር ያስኩበትን ጊዜ አላውቀውም። በጣም ፊል መጀመሪያ የሄድኩ ሰሞን ነው። ያው ሬጅስተር ማድረግ አለብህ፣ አይዲ ሊኖር ይገባል፣ አካውንት መክፈት ምናምን የሚሉ ካርድ እስክታገኝ ድረስ። ከዛ በተረፈ ግን ካርድ ካገኘህ በኋላ ፔመንት ሁሉም በካርድ ነው የሚሆነው፣ ኦንላይን ሞባይልህ ላይ ነው የሚሆነው። ስለዚህ እዛ ደረጃ ሞር አፕግሬድ እየተደረገ ስላልሆነ ነው። በእርግጠኝነት ቴክኖሎጂውም አሁን ስለመጣ እንደዚህ አይነት አሰራርም ፕላትፎርም እያደገ ያለው አሁን ስለሆነ እና መንግስትም ለእንደዚህ አይነት ነገር ኢንከሬጅ እያደረገ ስለሆነ በዚህ ሰዓት ከዚህ በኋላ የበለጠ ያድጋል ብዬ አስባለሁ።
አሁን መንግስትን ስታነሳ ዳግም በቴሌብር በተለይ በጣም አሁን አይ ቲንክ በቴሌብር በደንብ ፑሽ ያደረገ ይመስለኛል ስፔሻሊ ለቴሌብር ይቀርባል ምክንያቱም ኦሬዲ ሲም ካርድ ምንም አታችድ ስለሆነ በባንክ ትራንዛክሽን ከቴሌብር ጋር ማረክ ከጀመርክ ኢኮመርስ ለመግባት ይቀል ይመስለኛል ያ አሁን አንተ ጋር የመጡ ሰዎች አሉ በቲክቶክ ላይ አይተው ምናምን ነገር አይደል አንተ ጋር ሲመጡ ምንድነው ይዘው መምጣት ያለባቸው ሰዎች ቢዝነስ ለመጀመርም ሊሆን ይችላል አንተን ካንተንም ለማማከር ሊሆን ይችላል ሲመጡ ያው ተነሳሽነታቸው እንዳለ ሆኖ ከዛ ውጪ ደግሞ ቅድም ዳግም እንዳለው ቢዝነስ ፕላን ሊያስፈልጋቸው ይችላል ፕሮቶታይፕ መስራት ሊኖርባቸው ይችላል አንተ ምንድነው የምትፈልገው ሰዎች ለኢንቨስት ለማድረግ የነሱ ተነሳሽነት እንዳለ ሆኖ ማለት ነው እኔ ዋናው ነገር ምንድነው ተነሳሽነቱ እንዳለ ሆኖ ሁለተኛ ሊያሳምነኝ የሚችል ነገር እፈልጋለሁ አዎ ይሄን በዚህ ሲስተም ይደብደ የመጻፉን የምናምኑን ተው ኢቭን አይምሮ ላይ በአይምሮ ላይ ነው አሁን እኔ ቢዝነሱን ጭንቅላቱ ላይ ሰርቶታል ወይ ነው ደብደ ጽሁፍማ ተጽፋለኩ ሰው ማግዞ ተጽፋለ ጽሁፉ ብቻ ጽሁፍ ኦፍ ኮርስ ሊኖር ይገባል የሆነ ነገር ግን አይምሮ ላይ ይዞታል ወይ አንዳንዱ አሁን ሲመጣ ፕሮፖዛል ላይ ያለውን የሚያሳይህንና ጭንቅላት ውስጥ ያለው አንደለም አይ ቲንክ በቃ ወይ ኮርጆ ነው የመጣው ኦር ደግሞ ሰምበዲ ጽፎለታል ማለት ነው ስለዚህ አሁን በፍጹም አክሴፕት አላደርገው በቃ አይምሮ ላይ ያለውን ነገር በደንብ የሚያሳምነኝና በዚህ ሲስተም ይሄን ብናደርግ ስማርት ዌይ አለ አይደል የሆነ ባይዘው ሀብታሞች ብዙ ጊዜ ስማርት ናቸው ኦፍ ኮርስ እኔ ምንም አለባቸው ግዴታ በብዛት ቢዝነስ ላይ ያላደጉ ሰዎችና የላይፍ ሲስተማቸው ታች የሆኑ ሰዎች ብዬ ማስበው ስማርት ባለመሆን ነው ብዬ ነው ማስበው ስማርት ስትሆን አኔ አሁን ማስበው ኖበዲ ስማርተር ዛን ሚ ቢዬ ነው የሚሄደው ለምን ራሴን ኤቭሪ ታይም ስማርት ማድረግ ስለምፈልግና ስማርት ሆኖ ራሱ በደንብ አርጎ ካመጣልኝ የሆነ ነገር ኢሚዲየትሊ አክሴፕት አደርጋለሁ ፕሮፖዛሉ እንዳለው ነው ተጨማሪ ግን ሊያሳምነኝ የሚገባ ነገር ማምጣት መቻል አለበት አኔ ቀድም ጠይቀ ብዬ ረሳሁት ነገር መጣልኝ መንግስት ወደዛ ፑሽ እያደረገ ነው ብለናል ግን የሚገርም ነገር ምናልባት ይሄንን ሰምተው አይተው ሊሆን ይችላል በዚህ አመት አዲስ ያመጡት ፖሊሲ ነበር ብሔራዊ ባንክ እና እንደነዚህ እንደ ዋሌቶች አይነት እንደ ናሞሊ ሲቢ ብር አይነት ለመስራት ከተፈለገ እንደ ኢንሹራንስ የሚሆን ኮላተራል 50 ሚሊዮን ብር ማስቀመጥ አለበት የሚል አዲስ ህግ እና ይሄ ህግ የመጣው ደግሞ በዚህ አመት ብዙ ሶልቭ መደረግ የሚችሉ ችግሮች አሉ ስፔሻሊ አሁን በኮቪድ ጊዜ የካሽ ገንዘብ መቅረት ያለበት መምጣት ያለ ነገር ነው ብዙ ገንዘብ መንቀሳቀስ የሚችለው ኦንላይን ነው በዛሬ አመት ብቻ ወደ 4 ትሪሊዮን ብር ነው ዓለም ላይ ተንቀሳቀሰው ኦንላይን ብቻ ማለት ነው እና በጣም ትልቅ ማርኬት ነው የዛን ሼር ሻገር መውሰድ ትችላለች ግን ስቲል ስታውለሰው መንገድ እየተከፈተ ሳይሆን እየተዘጋ ያለው ማለት ነው እና ምናልባት ይሄንን ደግሞ የሚሰሙ የመንግስት ባለስልጣናትን በላቸው ወይ ፖሊሲ ሜከርስን በላቸው እና ይሄንን 50 ሚሊዮን ብር ማለት ልክ ነው ለታስባለህ ኦፍ ኮርስ ይገባኛል ምንድነው አንዳንዴ ያው መንግስት የሚያወጣው አዋጆች በብዛት እንደኔ እንደዚህ ጋር ለዜጋው የሚጠቅም ነገር ነው የሚሰራ ብዬ ነው ማስበው ከዛ በተረፈ ግን ውስጡ ላይ ችግር አለበት የለበትም ማለት አትችልም ኦፍ ኮርስ ችግር ይኖርበታል በተለይ በአፍሪካ ላይ ደግሞ ስታስበው ብዙ ችግሮች አሉ ግን እነዛን ችግሮች ምንድነው ማህበረሰቡ ራሱን እንዲለውጥ በቴክኖሎጂ እንዲያድግ የሚፈልግ መንግስት ነው ዛሬ ላይ ያለው በፊት ቢሆን ኦፍ ኮርስ ያለፉት መንግስታትን ስታስብ በቴክኖሎጂም እንድታድግ አይፈልግም ይሄን ደግሞ መንግስታትን ብቻ ሳይሆን የውጭዎቹም ጫና ይፈጥሩብናል አሁን ደግሞ እንደምታዩ ያለን መንግስት የውጭን ጫና ይፈራው በራሱ ራሱን ችሎ መኖር እንደሚችል ስለሚያውቅ ቴክኖሎጂ ካደግን ራሳችን ነገሮችን ክሬት ማድረግ የምንችል ከሆነ ወደዛ ሲስተም መሄድ የምንችል ከሆነ ይሄን አክል ችግር የለውም እና ምን ለፈልቄ ነው ኦፍ ኮርስ መንግስት የሚያወጣቸውን ስፔሻሊ እነዚህ አዳዲስ ቴክኖሎጂ ላይ አዳዲስ የፔመንት ሲስተም ላይ ሪኳየርመንቱ ባይበዛ which is good ግን መንግስት ደግሞ የሚያደርገውን ነገር ስለሚያውቅ ይሄን አክል ኮሜንት ላደርግበት አልፈልግም ምንድነው የኔ ያሳባጭው ለእንደዚህ አይነት አዳዲስ ቴክኖሎጂዎች መንግስት የበለጠ እንደም በር ከፍቶ ሰዎች ህገወጥ ነገር ህገወጥ ዝውውርን እኮ የህገወጥ ዝውውርን ለመያዝ እኮ ይሄ ፕላትፎርም በጣም አሪፍ ነገር ነው በሲስተም ነው የምታወጣው በሲስተም ስታወጣ ለማን እንደምትልክ እዛ ላይ አለ ያንተ ስም እዛ ላይ አለ ኤቭሪቲንግ ህገወጥ ነገር ሊኖር አይችልም ማለት ነውና which is good መንግስት more easy ቢያደርገው የተሻለ ነው ብዬ ነው የማስበው
እኛም እንደዛ ነው እንደሆነ እስኪ ወደፊት ምስተካከል ነገሮች አይ ይሄ በጣም ተስፋ አለ አብሽር በጣም ሀገራችን ኢትዮጵያ ተስፋ አላት የማደግ ድላችንም ሰፊ ነው ወጤ ነው ለነገርና ቴክኖሎጂው እያደገ ስለሆነ ወጣቱ እንደዛው አብሮ ራሱን ግን ማዘመን መቻል አለበት ማዘመን ግን የሚቻልበት ወይ ምንድነው በጎ መልካም ነገር ነው የተጠቀምክበት ነው እንጂ ስቲል ሶሻል ሚዲያውንም ቴክኖሎጂውንም ለበጎ ነገር ካልተጠቀምክበት ለተውልዱ ከባድ ነገር ነው የሚፈጠረው ያው ግን ያን ጥሩ ነገር አለ ሌላ ጥያቄ አለኝ ቆመኝ አይ አልቆም ከዛ ውስጥ ሌላ እንትን ነው የጨመርኩት ስለንት ምናልባት ያለ ህይወት አለ አሁን የመጡ ክሪፕቶ ከረንሲዎች ምናምን አለ እንደ ቢትኮይን ካርዳኖ ናምኒ ወይም አዳ ኮይን እነሱ ላይ ያለ ህይወት አለ ምናልባት ዓለም ወደፊት በነዛ ከረንሲዎች ትዞራለች ወይ ወይም ደግሞ እኔ ቢትኮይን አለኝ ኦኬ ብሎክቼን ዋሌት አለኝ ዛሬ 1000 ዶላር በነበረ ዘመን ነው ጥሩ ጊዜ ነው ያለው ያው እንግዲህ በሚገርም ደረጃ ሰው ነው ጋንዳ ያለው ያኔ በሚገርም ሁኔታ ቢትኮይን ከአሜሪካ ይደውልልሃል በቀጥታ ስልክ ይሄ ዋትስአፕ ምናምን አይደለም በቀጥታ ስልክ ይደውሉልህና እንደዚህ ቢትኮይን አለን እንደዚህ ምናምን ብሎ ስለ ቢትኮይን ያወራል በእውነት ነው ስንት ፕራይስ እንትላቸው just $500 ያኔ ሪጀክት አደረኩት እንደገና በተደጋጋሚ ይደውሉልኝ ስለነበረ በአጭር ጊዜ ውስጥ 1000 ዶላር ገባ በጣም ድለኛል 1000 ዶላር ቱዱ 5000 ዶላር ጀመሩ እያለ 10000 ዶላር አረኩት እያለ 20000 አረኩት ዛሬ ቢትኮይን 3 ሚሊዮን ምናምን ደርሷል በኢትዮጵያ ብር አይስ ወደ 65 70 አካባቢ ደርሷል እና እኔ እንደውም ትልቁ ወደ ፊደል ሪታይርድ ማድረግበት እሱ ነው ቢያንስ ስለ አሁን አዲስ ለሚመጡ ኢንቨስተሮች ወይም ወጣት ኢንቨስተሮች ምን ላይ ኢንቨስት ቢያደርጉ ትርፋማ ያረጋቸዋል እንደዚህ አይነት አሁን ለምሳሌ እነዚህ ከረንሲ የሚባሉት ነገሮች ላይ በኢትዮጵያ ኮንቴክስት ትንሽ እንቸገራለን እኔ ምንድነኛው ያኔ ዩጋንዳ ይያለው የዶላር እንቅስቃሴ እዛ ጋር ችግር የለም በዶላር እንደፈለከውን ካለ ወደ የፈለከው ሀገር መላክ ትችላለህ መቀበል ትችላለህ በኢትዮጵያ ህግ መሰረት ግን ሪሲቭ ማድረግ እንጂ ሴንድ ማድረግ አትችልም ዶላር ለመንግስት ኤልሲ ከፍቶ ካላወጣው በስተቀርና እዚህ ባለው ሲስተም ትንሽ እንቸገራለን አዎ አይ አሉ በግዛት የሚፈልጉ ሰዎች ሜካኒዝሞች አሉ ኮይን ሲስተሞች ሊኖሩ ይችላሉ ከዛ በተረፈ ግን እኔ ወጣቱ ማህበረሰብ ዶላር ስላላችሁ እዚህ ስራ ውስጥ ግቡ ብዬ አድቫይዝ አላደርጋችሁ ቮላታይል ነው በጣም ማለት የቃም ከባስ ትርፍ ገንዘብ ከሌለ በስተቀር ባለ ገንዘብ ምትጠው ስፔሻሊ በመነሻ ካፒታል መጀመሪያ እኮ ያኔ $500 ነው የገዛሁት እያልኩ 1000 አረኩት እያልኩ 5000 እያልኩ 10000 አረኩት የሆነ ዶላሮች ስለነበሩኝ ነው ዛሬ ግን አንተ በ5000 እጅ ላይ ኖሮ ያ $5000 ቢትኮይን ላይ ብታደርግ አሁን ደግሞ የማደግ ድሉ በጣም አይ በጣም አሁን ደግሞ ከላይ ነው ያለው ስለዚህ ትንሽ ተጠብቆ ምናምን መቸገር ነው ታሊ ነው ብቻ ምንድን ነው ኤንኤፍቲ ላይስ እኔ ብዙም ከቢትኮይን ውጪ አይምሮዬ ወደዚህ ይያለ አይደለም ስለዚህ እንደሆነ አቃለሁ ብዙ እንትኖች አዳዲስ እየተከፈቱ ነው አቃለሁ ነገር ግን ቢትኮይን ላይ ትኩረት አድርጌ እየሰራሁ ያለው ስለዚህ ብዙ እንትን ባታረግበት ኦኬ የመጨረሻ ጥያቄ ልጠይቀና በእጅ ያስከው ነገር አው ይሄ በእስልምና አስተምሮ ተስቢህ ይባላል ምን ተስቢህ መጥሪያ አለ ማለት መጥሪያ እሺ በቄስ ማይቲንግ መጥሪያ ይባላል እና እኔ ብዙ ጊዜ የኛ መጻፍ ምንድነው የሚለው በምትንቀሳቀሰው ሰዓት ሁሌም አይምሮህን ፈጣሪህን ማሰብ መቻል አለበት በነገራችን ላይ የሰው ልጅ በጣም ሃይማኖተኛ መሆን አለበት ብዬ ነው የማስበው ኤክስትሪሚስት መሆን ግን ጥሩ አይደለም ኦኬ ሃይማኖት ሊኖረው ይገባል whatever ክርስቲያን ሙስሊም ወቀፈታ የፈለገው ብቻ ይሁን ግን ሃይማኖት ይኖረው የሰው ልጅ እምነት ሲኖረው ገባ ሃይማኖት ሲኖረው አንተን መበደል ሊፈራን ፈጣሪ ነው አቅም ኖሮት እንኳን ሊበደል ቢፈልግ ሊያስመረብር እንኳን ቢፈልግ ፈጣሪ እንደሚቀጣው ስለሚያቅ ብዙ ጊዜ አይታ ከሆነ ሃይማኖት ውስጥ ያሉ ሰዎች እውነተኛ እምነት ላይ ያሉ ሰዎች በጣም አክራሪዎችን አልደግፍም በእስላምም በጣም ይወጣ እንትን አልደግፍም በክርስቲያንም በሌላውም በወቴበር በሁሉ እምነትና እኔ በእምነቴ እቺ ያው ፈጣሪን ሁሌ ማስተዋወስበት ነገር ስለሆነ በተራይ ነው ኦኬ መጨረሻ ላይ አንድ መጨረሻ ጥያቄ የኛ ኦዲየንስ ወጣቶች ናቸው ከ18 እስከ 35 ምናምን ያሉ ሰዎች ናቸው በብዛት የሚመለከቱንና የመጨረሻ ነገር ማለት የምትፈልገው ነገር ካለ ወጣቱ ማህበረሰብ እኔ በጣም መከራችሁ ነገር ቢኖር ምንድነው
ካለፈባችሁ ልትመልሱት የማትችሉት ግዚያችሁ ነው። ቢቆጫችሁ እንኳን ልትመልሱት አትችሉም። ስለዚህ በተቻላችሁ መጠን ግዚያችሁን ተጠቀሙበት። የሰው ልጅ ግዚያውን ከተጠቀመበት እኔ ለምሳሌ ብትወስደኝ በ18 ዓመቴ በቾ የምትባል ገጠር ከተማ መጥቶ በግሬ ነበር የሚሄደው ፈረስ ላይ ቡና ጭኝ ዘን በ3000 ብር ካፒታል ነው የጀመርኩት ንግድ። ስለዚህ ዛሬ ኦፖርቹኒቲዎች አላችሁ፣ ኦፖርቹኒቲያችሁን ተጠቀሙበት። ያለው ኦፖርቹኒቲ ምናልባት በአንዴ ላይፍ ልቀይር ላይሆን ይችላል፣ ስቴፕ ባይ ስቴፕ ላይፍ ልቀይር ስለሚችል ጊዜን ተጠቀምበት። በተለይ ደግሞ ባክን ነገር እንደኝ አዲሱ ወጣቱ ማህበረሰብ እናትና አባቱን ብዙም ሲሪየስሊ ያከበረ አይደለም እና እናትና አባቱን የሚያከብር ዜጋ ሊኖረን ይገባል። ስኬት የመጀመሪያው ስኬት እናትና አባቱን ስታከብር ነው። እናትና አባቱን ስታከብር ዛሬ እንደኔ ሆነ ደስተኛ ኑሮ ይኖራል። እኔ ደስተኛ ኑሮ ነው የምኖረው። ለምንድን ነው ብትለኝ ያለውበትን ላይፍ it's my life ብዬ ስለማስብ ዛሬን ደስተኛ ሆኜ እየኖርኩ ያለሁትን ለእናት ለአባቴ ታዛዥ ስለነበርኩ ነው። እናት ለአባታችሁ ታዘዙ። ከእናት አባታችሁ ርቃችሁ የምትኖሩ ሰዎች ከቻላችሁ አሁን ይህን መልእክት ስትሰሙ ወዲያው ስልክ ደውሉና እናታችሁን አስደስቷት። እናመሰግናለን። በጣም በጣም እናመሰግናለን። ደስ ብሎኛል ስለመጣ